ብዙ ነገር መስራት ስለሚችል ምገባውን መስዋዕትነት ከፍለን እነዚህን ተራራዎች ተቆጣጥረን የጁንታውን ስብስብ ወታደሮች በሚገባ እና አግባብ ባለው መንገድ በመቆጣጥርና በመደምሰስ ዛሬ ህዋኔ ላይ ደርሰናል። ከዚህ በኋላ የሚቀረን ነገር ከፊት ለፊታችን ማይነብሪድ ከዛ በኋላ አዲጉዶም ነው። አዲጉዶም ላይም ይሁን ማይነብሪድ ላይ በከፍተኛ ፍጥነት መግባት አለብን። በከፍተኛ ፍጥነት የምንገባበት ምክንያት ይሄ ለህዝብ ረህራሄና መቆርቆር የሌለው ጁንታ ከተሞቹን ሁሉ በፈለገው መንገድ ያቃጥለን የመጣው መቀሌም ላይ አደጋ እንዳያደርስ ቀድመን መድረስ አለብን። ፈጥነን መድረስ አለብን። ፈጥነን ለመድረስ ደግሞ የሁሉም አይነት ሙያ ኃይላችንን አሰባስበናል። የናንተው የኢትዮጵያውያን የድምጽ አልባዎች ድምጽ ኢትዮጵያን ዲጄ ቤተሰቦች ነን። የናንተው ድምጽ ኢትዮጵያ ዲጄ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረጅም ዓመታቶች ለድምጽ አልባዎች ድምጽ ሆነን ስናገለግል ቆይተናል። አሁንም የህዝብ ድምጽ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። ራስ ባጫ አሳዬ ደርቤ ተስፋዬ ገብረአብ ከሰው የሰማውን አንድ ገጽ አሉባልታ በራሱ ፈጠራ አሳድጎ የታሪክ መጽሐፍ ሊያደርገው ይችላል። የነገርን ጭራ ካሳያዙት ጭራቁን ራሱ ይፈጥራዋል። ስለሆነም ተስፍሽ በግሉ ከወደደ ከመጻጉነት ተራንስቶ ከነጎሊያር ተርታ ሊያሰልፈ ይችላል። ከዞረብህ ደግሞ ህዝብ መንክ ግለሰብ ግድ አይሰጠውም። ከወተት የነጣው ማንነት ኖረህም አልኖረህም በቀለም ፋንታ ጥላሸት የምትተፋ ብዕሩን አንስቶ ሊበክል ይችላል። ይቺ ተስፋዬ ብዕር ታዲያ ከዘመተችባቸው ሰዎች አንዱ ሌተናል ጀነራል ባጫ ደብሌ ቢሆኑ እንዳም ሆኖ ግን ደፋር ሰው መሆናቸውን መካድ አልተቻላትም። ጀግንነታውን በሚያንጸባርቅ መልኩ በአደባባይ ያደረጉትን ንግግር በጓዳል ዋልታ ሊበክላቸው ቢሞክርም ማንንም የማይፈሩ ደፋር ጀነራል መሆናቸውን ግን መካድ አልቻለም። ለምሳሌ ያህል ይላል ጻፊው የመከላከያ ሰራዊት ውስጥ ያሉ ቁልፍ ቁልፍ ተግባራት በትህነግ ሰዎች ቁጥጥር ስር ባሉበት ዘመን ወቅቱን መስለው ከመኖር ይልቅ ባለኝ የጀነራልነት ማዕረግ አገሬ ማገልገል ሲገባኝ ለይስሙላ አስቀምጣችሁ የኦሮሞ ህዝብ ተኩሳት ማብረጃ አድርጋችሁኛል ይያሉ ይሞግቱም ነበር። ሲቀጥል ደግሞ በዚያን ዘመን ማንንም ሊናገረው የማይችለውን እውነት እንደወረደ በመዘርገፍ ኢትዮጵያ በመላ ሀገሪቱ በመቶ አመት ያልገነባችሁን መቀሌ በ10 አመት ገንብታ ፋብሪካ በፋብሪካውን አለች። ይህ ፍታዊ አይደለም ብለው ሀዋቶች በተሰበሰቡበት መድረክ ላይ እውነቱን የዘረገፉት እኒሁ ጀነራል ነበሩ። በሌላ ጊዜ ደግሞ ጀነራል ሳሞራ ዩኒስ በሚመራው መድረክ ላይ ጀነራል ኮኒደር እየተባልን በባዕድ ቋንቋ ከመንጠራ የሀገራችንን የቀድሞ ባህል መሰረት ባደረገ ማዕረግ ለምን አንጠራም በሚል ጥያቄ ያጽዩን ስርዓትን አፋቂ መሆናቸውን በመግለጻቸው የትህነጎች መንጋጋ ውስጥ ገብተው ነበር። ከዚህ ባለፈም ራስ ባጫ የሚል ቅጽል ስም አውጥተውላቸው ነበር። የሆነ ሆኖ ግን ተስፋዬ ጀነራሉ በድፍረት የሚናገሯቸው ንግግሮች ከህዋቶች ወጥመድ ውስጥ እንዳስገባቸው ገልጾ በጓዳሉ ባልታ ሊታደጋቸው ቢሞክርም በበኩሌ ግን በዚያን ዘመን ለሞትና ለስደት የሚዳርጉ አደገኛ ጥያቄዎችን በማንሳት ሀገሬም አገልግል አልቻልኩም የመቀሌን ያህል ኢትዮጵያ አልተጠቀመችም በሀገራችን ማረግ ለምን አንጠራም ብለው መናገራቸው እጅጉን አስደንቆኝ ነበር። ከረጅም ጊዜ በኋላ ታዲያ እኒህን ጀነራል ለመጀመሪያ ጊዜ ያዩዋቸው ከጀነራል አበባው ጋር በቲቪ ቀርበው ሰፊ ትንታኔ ሲሰጡ ነበር። በማስከተል ደግሞ ሰሜን እዝ ላይ በደረሰው ጥቃት ዙሪያ ገለጻ ሲያደርጉ አዩዋቸው። እናም በወቅቱ ያንደበታቸው ትባት የፊታቸው አስፈሪነት ለሀገራቸው ያላቸው ተቆርቋሪነትና የመሳሰሉትን ስታዘብ በባጫ አካል ውስጥ ማንን ባስተውል ጥሩ ነው መንጌ። ባውኑ ሰዓት ታዲያ ሌተናል ጀነራል ባጫ ደበሌ ከወንድማቸው ከሌተናል ጀነራል አበባው ታደሰ ጋር ወደ ትግራይ ዘምተው የሚወዱትን ሰራዊትና ከተፈጠሩበት መክሊት ነጥሎ
ያለ ግዚያቸው ያሰናበታቸውን ከሃዲ ቡድን ባላሰበው ጊዜ ድባቅ የመጡ ይገኛሉ። ተህነግ የሚኮራበትን ጦርና ምሽክ በቅስፈት ውስጥ ይያወደሙ ማይማይና ዋይዋይ ያስባሉ ይዘውታል። ስለሆነም የኢትዮጵያ የቁርጥ ቀን ልጆች የሆኑት እኒህ ወንድማማቾች ገና ብዙ ተልእኮ የሚጠበቅባቸው እንደመሆኑ መጠን ያለምንም ጭረት ከሃዲውን ቡድን ደምስሰው በሰላም ይመለሱ ዘንድ እመኛለሁ። መሳ ኢትዮጵያን እንደ ህልውና እንዳትኖር የሚፈልግ ኃይል ስለሆነ ይሄንን ኃይል ፈጥኖ ቁጥጥር ስር አድርጎ ለህግ ለማቅረብ የሚወስደው ጊዜና የሚጠይቀው ጥረት ቀላል አለመሆኑ ነው። ስለዚህ ከዚህ አኳያ አሁን ያለንበት በጣም የተስተካከለ በአንድና ሁለት ቀን ውስጥ መቀሌ ገብተን የዚህን ጁንታ ስርዓተ ቀብር እናከናውንበት ይሆናል ማለት ነው። በማህበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያንJ። ብዙ ጣወረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ህዝብ ጎን በመቆም ላለፉት 10 አመታት መረጃዎችን ለህዝብ ማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም እናንተም የኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያንJ። የድምጽ አልባዎች ድምጽ ኢትዮጵያንJ።